ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተገናኝተናል። ዛሬ በዚህኛው ቪዲዮአችን በጣም ልዩ የሆነ የድንች ብስኩት ጠቅልለን የምንሰራው የብስኩት አሰራር ነው። በተለይ በቁርስ ወቅት እንደ ስናክም ልንጠቀመው እንችላለን። ለልጆቻችንም በጣም የሚወዱት ይመስለኛል፣ እናንተ የምትወዱት ይመስለኛል። ወደ አሰራሩ እንሄዳለን። የሚያስፈልጉን ነገሮች በጣም ትንሽ ናቸው። በተለይ በዚህ ወቅት ቶሎ ቶሎ ከቤታችን ወጥተን ወደ ገበያ የማንሄድበት ወቅት ነው። ስለዚህ ቤታችን ባሉ የተወሰኑ ነገሮች ነው የምንሰራው። የጾም ወቅት ነው። ስለዚህ የጾም እንትኖች ነው እቃዎች ነው የምንጠቀመው። እኔ ከአንድ ቀን በፊት ቀቅዬ ያዘጋጀሁት 3 ድንቾች አሉኝ። 3ቱን ሙሉን አልተጠቀምኩትም። 2 ከግማሹን ያህል ነው የተጠቀምኩት። ድንቹ በጣም ተለቅ ተለቅ ያለ ስለነበረ በደንብ ብስል እስከሚል ቀቅየው እንደዚህ በአትክልት መፈቅፈቂያ ነው የፈቀፈኩት። 2 ከግማሹን። ከዛ ቀጥሎ እዚጋ እንደምታዩት ትንሽዬ ዘይት መጥበሻ ላይ ጋል አድርግ ያለው ዘይቱ ሲግድልኝ ደቀቅ አድርጌ ከተፍኩትን ቀይ ሽንኩርት ነው የተጠቀምኩት። እንደ ድንቻችሁ ብዛት ሽንኩርታችሁን ማስተካከል ትችላላችሁ። ነጭ ሽንኩርት ተጠቅም ያለሁኝ፣ ቃሪያ ተጠቅም ያለሁኝ፣ እንዲሁም የመጥበሻ ቅጠል ፍሬሹን ካላችሁ እሱን ተጠቀሙ። ከሌላችሁ ፓውደሩን መጠቀም ትችላላችሁ። ትንሽ ጠበስ ጠበስ እናደርገዋለን ጥሬነቱን እስከሚለቅና ቅድም ከፈቅፍቀን ካዘጋጀነው ድንች ጋር እስከሚዋሃድልን ድረስ ነው እዚህ ሰዓት ላይ የምናቆየው። ብዙ ማቆየት አይጠበቅብንም። በጣም ፈጣን አሰራር ነው። በተቻለ መጠን ልንሰራ ብለን ያሰብንበት ቀን አንድ ቀን በፊት ወይ ደግሞ ከተወሰነ ሰዓት በፊት ድንቾቻችን ከቀቀልን ብዙም ስራ አይኖረውም። ስለዚህ ቀቅለን አዘጋጅ። እዚህ ጋር እየጨመርኩ ያለሁት በርበሬ ነው። ለልጆች ከሆነም ስትጠቀሙት በርበሬያችሁን ቀነስ ታደርጉትና ያን ያህል አያቃጥልም። ጨው፣ ቁንዶ በርበሬ፣ የነጭ ሽንኩርት ፓውደር ካላችሁ እሱን ተጠቀሙ። ከሌለ ጨውና በርበሬ ብቻ በቂ ነው። እናዋህደዋለን። የእኔ ድንች የፈቀፈኩት ስለሆነ እንደዚህ በማማሰያዬ ዳመጥ ዳመጥ አደርገዋለሁ። የእናንተ ድንች ደግሞ በደንብ የበሰለ ሆኖ በመዳመጫ ይሄ በድንች ማሸሩ ከሆነ እንትን ያላችሁት ምንም እንደዚህ መዳመጥ አያስፈልጋችሁም። በደንብ ብቻ ፈጨት ፈጨት እናደርገዋለን። ከዛ ሊጣችን እናዘጋጃለን። ለሊጣችን እርሾ አንጠቀምም። ስለዚህ ፈጣን የሆነ ሊጥ ነው የምንሰራው። አሁን መጀመሪያ አስጨምር ያያችሁኝ 1 ኩባያ የፉርኖ ዱቄት ነው፣ ነጭ ዱቄቱን። አሁን እዚህ ጋር እየጨመርኩ ያለሁት 2 የሾርባ ማንኪያ የሩዝ ዱቄት ነው። ሩዙን ቤት ውስጥ ፈጭቼ ነው ያዘጋጀሁት። 2 የሾርባ ማንኪያውን ያህል ነው የተጠቀምኩት። ብትጠቀሙት ጥሩ ነው፣ ብትጨምሩት በጣም ጥሩ የሆነ ሊጥ ይሰጣችኋል ማለት ነው። ዘይት ጨምር ያለው የተወሰነ ዘይት ወደ 1 ሾርባ ማንኪያ ያህል ወይም 1 ሾርባ ከግማሽ ያህል በግምት ስለጨመርኩት ለዛ ነው። እያያችሁ እጃችሁ ላይ እንደዚህ ጨምራላችሁ። ውሃ፣ ለብ ያለ ውሃ፣ እሱንም ውፍረቱን እጃችሁ ላይ ወፈር እስከሚል ድረስ ትጨምራላችሁ። የእኔ ሊጡ ቀጠን ስላለብኝ ቢያንስ 1 የሾርባ ማንኪያ ያህል ጨምሬበታለሁ። ሊጡ መጨረሻ ላይ ታዩታላችሁ። ላላ ያለ ሊጥ አይደለም፣ የምንዳመጣው ሊጥ ስለሆነ ወፍራም፣ ምንም እጅ ላይ የማያያዝ ሊጥ መሆን አለበት። ለተወሰነ ደቂቃ መታሸት ይፈልጋል። ወፍራም ሊጥ ነው እንዳልኳችሁ፣ እርሾ የለውም ምን የለውም። ስለዚህ በደንብ እጃችን ላይ መጠባበቅ ምናምን ሳይኖረው በደንብ አሽተን ማዘጋጀት ይኖርብናል። ይህንን ሊጥ እንደዚህ ስናዘጋጅ ለብዙ ነገር መጠቀም እንችላለን። እንደዚህ በተለይ ለሚጠባበሱ ነገሮች በጣም አሪፍ ሊጥ ነው። ቶሎ ነው ደግሞ የሚደርሰው፣ ኩፍ እስከሚል ምናምን አንጠብቅም። የውጭ ላይ ምንም የሚጣበቅ ነገር የለም እንዳያችሁት። ወፍራም ሊጥ ነው እሱ። 10 ደቂቃ እናስቀምጠዋለን ሸፍነን። 10 ደቂቃ ሆኖታል። ስለዚህ የምንዳምጥበት ሰፋ ያለ ነገር እናዘጋጃለን። እኔ ሰፋ ያለ መክተፊያ ተጠቀምኩኝ። ዘይት አደርጋለሁ መዳመጫዬም ላይ መክተፊያዬም ላይ ዘይት አደርጋለሁ። ለሁለት ብንከፍለው ሊጣችንን መልካም ነው። ለምን ስንዳምጠው አይመችም ሰፊ ከሆነ ለመዳመጥም እንደገና በኋላ ድንቹን ለመቀባትም ስለማይመች ሰፋ ያለ ቦታ ለሁለት አዘጋጅተን ሰፋ ያለ ቦታ ላይ ብንዳምጠው ጥሩ ነው። ለሁለት ሊጣችንን ከፍለን እኔ መክተፊያ ወደዛ ወደዚህ እያለ አስቸግሮኛል እንደምታዩት፣ እና ከስር ፎጣ ያረኩበት ለዛ ነው። መንቀሳቀሱን ይገድብልኛል ፎጣው።
ከዛ እንደዚህ በደንብ አድርገን እንዳምጠዋለን። የሩዝ ዱቄት መጠቀማችሁ ይኸውላችሁ ለዚህ ነው። ሊጡ በደንብ እንትን ነው፣ ላላ ያለ ሊጥ ነው እና እንደፈለጋችሁ ልታደርጉት የምትችሉት ሊጥ ይሆናል። ዱቄቱን የሩዝ ዱቄቱን ቤታችሁ በቡና መፍጫችሁ መፍጨትና ማዘጋጀት፣ አንድ ያዘጋጅታችሁ ማስቀመጥና ስትፈልጉት እየቀነሳችሁ መጠቀም ችላላችሁ። በሩዝ የተለያዩ ሬሲፒዎችን የምንሰራ ብታዘጋጁ ጥሩ ነው፣ በጣም አሪፍ ነው። ደግሞ ጊዜ የሚቆጥብላችኋል። እንደዚህ ሳሳ አድርጌ ዳመጥኩትና ከዛ ቅድም ጠባብሰን ያዘጋጀነውን ሽንኩርት ከድንቹ ጋር የጠበስነውን ሽንኩርት አምጥቼዋለሁኝ። እዚህ ጋር ቀዝቀዝ ብሏል። ቀዝቀዝ ብቻ ሳይሆን በደንብ ቀዝቅዟል። ትኩስ ከሆነ ከሊጣችን ጋር ሲገናኝ ሊጡን የመቅደድ እና ሊጡ ሙሙት ማለት ባህሪ ስለሚኖረው በተቻለ መጠን እስከምትዳምጡ መቀዝቀዝ አለበት። ስለዚህ መጀመሪያ ላይ በተቻለ መጠን ድንቻችሁን አዘጋጁ፣ እሱ ይቀዘቅዝላችኋል። ከዛ እየወሰድን ቅድም ያዘጋጀነውን ሚክስ እንደዚህ በደንብ ማዳረስ ነው፣ በጭልፋችን በጀርባው በኩል እያደረግን በቃ ከሊጣችን ጋር መጠፍጠፍ ወይም ማገናኘት ነው። ድንች ስለሆነ ሄዶ ሊጡ ላይ ልጥፍ ነው የሚለው። ከዛ እንጠቀልለዋለን። ከረጅሙ ሳይድ ከረጅሙ ጎን ጀምረ እንደዚህ እንጠቀልለዋለን። በጣም ለስላሳ ሊጥ ነው፣ ለመስራት የሚያስቸግር ሊጥ አይደለም። ያው እንደምታዩት በቃ በጣም ቀላል ነው ለመስራት በጣም እጅ ላይ የሚከብድ ሊጥ አይደለም። አንዳንድ ሊጥ ልፍስፍስ ያለ ሊጥ አይመችም። ይሄ ግን ጠንካራም ነው፣ ግን ደግሞ ለመስራትም የሚመች ሊጥ ነው። ከዛ እንደዚህ ተለቅ ባለ ስለት ባለው መክተፊያ ቢላዋ መከታተፍ እንጀምራለን። በምትፈልጉት ሳይዝ መክተፍ ትችላላችሁ፣ ግን ደግሞ ባታተልቁትም በጣም ባታሳንሱትም ጥሩ ነው። ሊጡን ለሁለት መክፈላችን ጥቅሙ እዚህ ጋር ነው። አነስ አነስ ያሉ ብስኩቶችን እናወጣለን። ከዛ ከከተፍን በኋላ እንደምታዩት በእጃችን እንደዚህ ወደ ውስጥ ዝቅ ዝቅ እናደርገውና ክብ እንደዚህ ጎማ ጎማ ነገር እስከሚመስሉ በደንብ ደፍጠጥ እናደርገዋለን በእጃችን። አሁን እዚህ ጋር እየጨመርኩ ያለሁት ኮርን ስታርች ነው፣ ወይም የበቆሎ ዱቄት መሆን ይችላል፣ ወይ ፉርኖ ዱቄት መሆን ይችላል፣ ያላችሁን ዱቄት መሆን ይችላል። ግን የበቆሎ ስታርች ከሆነ ካላችሁ እሱን ብትጠቀሙት ጥሩ ነው፣ ከሌለ ያላችሁ መጠቀም ትችላላችሁ። ይህን የምናደርገው ከውስጥ የጨመርነው ድንች በቦታው እንዲቀመጥ ነው። በተቻለ መጠን እንደዛ ማድረጉ ጥሩ ነው ብዬ አስባለሁ። ከዛ እንደዚህ ከኮርንስታርቹ ጋር እናገናኘዋለን። ሌላው አማራጭ ማድረግ የምትችሉት ትንሽ የፉርኖ ዱቄት ከውሃ ጋር መታችሁ እሱ ውስጥ እየነከራችሁ መጥበስም ትችላላችሁ። ከዛ ትንሽ ዘይታችን ጋል ሲልልን ወስደን እየደረደርን መጥበስ ነው። በመካከለኛ ሙቀት ላይ ብንጠብሰው ጥሩ ነው። በጣም ግልብልብም እንዳይልብን፣ በጣምም ደግሞ ዘይት እንዳይመጥብን ከከፍተኛ እስከ መካከለኛ ሙቀት ላይ አድርገን እያየን እያገላበጥን እንጠብሰዋለን። ይኸው እንደምታዩት በደንብ ጥብስ ብሏል። ውስጡ ጎልደን ብራውን ወይም ቡናማ መሆን ይጀምራል። ድንቾቹ በደንብ ተጠብሰውልናል። በጣም ነው የሚጣፍጠው። በዛ አድርጋችሁ ብትሰሩ ነው የምመክራችሁ፣ ምክንያቱም ስለሚጣፍጥ ቶሎ ነው የሚያልቅባችሁ። እንደዚህ ለሁለት ከፊ ይሄን የጠበስኩት በዛ ያለ ስለሆነ በቃ ከዛ ስንፈልግ በቡና ስንፈልግ በሻይ ስትፈልጉ ደግሞ እንደኔ በቀደም ባዘጋጀት ዝንጅብል እንደዚህ መጠቀም ትችላላችሁ። ውስጡ በደንብ የበሰለ ብስኩት ነው፣ ልጆች በጣም ነው የሚወዱት። ለእኛም በጣም አማራጭ ነው። ሰው ቤትም ይዛችሁት ብትሄዱ ለራሳችሁን ብትጠቀሙት በጣም እርግጠኛ ነኝ ትወዱታላችሁ። ከሞከራችሁት እንደ ሁልጊዜው እዚህ ቪዲዮ ላይ መታችሁ አስተያየታችሁን ስጡኝ። የምትሰጡኝን አስተያየት በሙሉ አነበዋለሁኝ። በጣም አመሰግናለሁ። በጣም ብዙ ቤተሰቦች መታችሁ ቻናላችን ተቀላቅላችኋል። እንኳን ደህና መጣችሁ ብያለሁ። አብራችሁ ለነበራችሁ ሁሉም እጅግ እጅግ አድርጌ አመሰግናለሁ። በያለንበት ከመጣብን ክፉ በሽታ ፈጣሪ ይጠብቀን። በየእምነታችን ጸልይ፣ ዓለማችንን ብሎም ሀገራችንን ይጠብቅልን። ራሳችሁን ጠብቁ። በያላችሁበት መልካም ሰንበት። በጣም አመሰግናለሁ።